እሺ የውጭ መረጃዎቻችንን እናስከትል አርሰናል ከሴድሪክ ስዋሬዝ ጋር እንደሚለያይ ተረጋግጧል ፖርቱጋላዊ የቀይ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሴድሪክ ስዋሬዝ የፊታችን ሰኒወር ላይ በነጻ ዘውወር ከክለቡ ጋር እንደሚለያይ የተረጋገጠው የፖርቱጋላዊ የተከላካይ መስመር ተጫዋች በሰሜን ለንደኑ ክለብ በክረምቱ በዘለለ እንደማይቀ የነ ተጫዋቾች ዝውውር ላይ ትኩረት አድርጎ የሚሰራው ጋዜጠኛ ጣሊያና ጋዜጠኛ ፋብሪዚዮ ሮማኖ ያስታወቀው ማለት ነው የዝውር መስኮቱ ሲከፈት በጣም በንቃት ይሳተፋሉ ተብሎ ከሚገመቱ ክለቦች መካከል ማንቸስተር ዩናይትድ ሊቨርፑል የሚጠቀሳል አርሰናል አንዱ ነው ታዲያ የክለቡ ደጋፊዎች በተለይ ደግሞ ለክለቡ የሚፈርሙ አዳዲስ ተጫዋቾች ላይ ትኩረት እንደሚያደርጉ ይገመታል ግን ደግሞ ከክለቡ የሚሰናበቱ ተጫዋቾች እንደሚኖሩም ለብ ይላል ከእነዚህም ተጫዋቾች መካከል አንዱ ሴድሪክ ስዋሬዝ መሆኑ ተረጋግጧል ማለት ነው ወደ አምስት የሚሆኑ ተጫዋቾች አርሰናል በዘወር መስኮት ላይ ያስፈርማል ተብሎ ነው የሚገመተው ከነዛ መካከል አንዱ የአጥቂ መስመር ተጫዋች እንደሚሆን ው መረጃዎች በስፋት እየጠቀሙ የሚገኙት ታዲያ ክለቡ የሚሰናበቱ ተጫዋቾች በርካታ ናቸው ተብሎ ነው የሚገመተው ለምሳሌ እንደነ ሩስ ኔልሰንን ጨምሮ በአጠቃላይ ና አልበርት ሳምቢለ ኮንጋ እንዲሁም ደግሞ እንደነ ኑኖ ታቫሬዝ አይነት ተጫዋቾች ከክለቡ ጋር ይለያያሉ ተብሎ ይገመታል እና ኤሚልስ ሚዝሮም አደጋ ላይ የሚገኙ ተጫዋቾች ናቸው ምናልባትም ጥሩ ኦፈር ካቀረበ ተጫዋቾቹ ለመሸጥ ሊገደዱ እንደሚችሉ ነው መረጃዎች በስፋት የሚጠቀሙት ሌላው ተጫዋች ደግሞ ሴድሪክ ሱዋሬዝ ነው ቀደም ብሎ መረጋገጡ የታወቀው ማለት ነው ይፖርቱጋል ባለው የቀኝ ተመላላሽ የተከላከይ ስፍራ ተጫዋች በ2020 ጥር ወራይ ነበር በተለይ በውሰት መድፈኞቹን የተቀላቀለው በዙ ዓመት ክረምት ወር ላይ ግን የውሰት ውሉ ቋሚ እንደሆነለት ይታወቃል የክለቡ አንጋፋ ተጫዋች የነበሩ ጊልቤርቶ ሲልቫ ስለ ሴድሪክ ዋሪ ሲያወራ በጣም አስደናቂ አቅምና ክህሎት ያለው ተጫዋች ሲል ተጫዋቹን ገልጾት እንደነበር ይታወቃል በኤምሬትስ በሚኬል አርቴታ ስር የመጀመሪያ ተመራጭ ተጫዋች ግን መሆን አልቻለም ሴድሪክ እስካሁን ድረስ ለመድፈኞቹ በሁሉም ጨዋቶች ላይ 64 ጊዜ የተሰልፈው መጫወት ቢችልም ማለት ነው እንግዲህ ሴድሪክን ሁሌም ቢሆን እንደ ባካፕ ወይም ደግሞ እንደ ባጣቆ ቆየኝ እንጂ የቋሚ ተሰላፊ ሲያደርገው አንመለከትም ባስ ብሎ ባሳለፍ ነው አመት ወደ ክራብን ኮቴጅ አቅንቶ በውሰት ፉላን ቤት ማሳለፉ ይታወቃል ዘንድሮ ደግሞ በፕሪሜር ሊጉ ከ60 ደቂቃ ያነሰ ጊዜ ነው እየተሰጠው በጣም ውስን ደቂቆች ማለት ናቸው እና ሲገመትና ሲጠበቅ የነበረው ጉዳይ ነው ስዋሬዝ ሱዋሬዝ በአርሰናል ቤት ያለመቆየት ዜና በስተ የጣሊያናዊ የተጫዋቹ ዝውር መረጃዎች ላይ ትኩረት አድርጎ የሚሰራው ጋዜጠኛ ፋብሪዚዮ ሮማኖ አረጋግጦታል ማለት ነው ተጫዋቹ ግን ይህ እንዳለ እሱም በአርሰናል ቤት ሀይት ካለ ድረስ ለሚለብ ሶማሊያ ያለው ሙሉ ለመስጠት ሁሌም ቢሆን ዝግጁ ነው ሲል መረጃው በልዩነት ያመላክታል አርሰናል አሁንም በጣም ጥራት ባላቸው ና የክለቡን ታሪክና ማንነት ያልረሱ የሚመስሉ ጥሩ ክሎት ባላቸው ተጫዋቾች የተሞላ ነው ጥያቄ የለውም አሁን ባለው ወቅት ሁኔታ ለሴድሪክ አይነት ተጫዋቾች ቦታ ይኖራቸዋል ብሎ ማሰብ ከባድ ነው ሚሆን በዚህ የቀሜስ መር ተመላላሽ ቦታ ላይ ሚስተር ኮንሲስተንት ቤን ዋይት ይገኛል በቅርቡ ኮንትራት ያደሰም በጣም ወጥነት ባለው መልኩ ከሳምንት ሳምንት የሚጫወትና ለክለቡ ጥሩ ግልጋሎት የሚሰጥ ተጫዋች እንደሆነ ይታወቃል ከሱ ውጭ ታኬሮ ቶሚያ እነሱም የእሱ ተጠባባቂ ና አንዳንዴ በዚህ ቦታ ላይም ቋሚ የሆነው ሲጫወት እንመለከተዋለን በተደጋጋሚ ዚንቼንኮ ቦታ ላይ ነው ተፈጥሯዊ ባልሆነ ቦታው ላይ ማለት ነው የግራ መስመር ተመላለች ተከላካይ አድርጎ ነው ሲያሰልፉ የነበረው ሚካል አርቴታ አሁን ግን ዩሪያን ቲምበር ተመልሷል ስለዚህ ታኬሮ ቶሚያሱ ሁነኛ የቤን ዋይት ቤንች ነው የሚሆነው ማለት ነው ስለዚህ ሁለቱም ወገኖችን በማይጎዳ መልኩ አርሰናልንም ሴድሪክ ሱዋሬዝንም በማይጎዳ መልኩ ሁለቱንም በጋራ በሚጠቀሙበት መልኩ በስምምነት ላይ ማለት ነው በጋራ ስምምነት ከክለቡ ጋር ሚሊያ ይሆናል ማለት ነው ተጫዋቹ አሁንም ቢሆን ጥሩ አቅም ያለው ተጫዋች ነው ጥያቄ የለውም በተለይ በሁለት ሺ ሁለት ኳታሪ ያለም ዋንጫ ላይ በአሰልጣኝ ፈርናንዶ ሳንቶስ ጥሪ ከተደረገላቸው ተጫዋቾች መካከል አንዱ ነው ለብሔራዊ ቡድን በዚህ ደረጃ ላይም ጥሪ የሚደረግለት ተጫዋች መሆኑ ደግሞ ይበልጥ አሁንም ያለውን አቅም ተጫዋቹ በግልጽ ማሳየት የሚችልበት ሂደት እንዳለ ጠቋሚ ነው እየተባለ ይገኛል ምናልባትም በሌሎች ክለቦችም ከአውሮፓ ግን ይወጣል ተብሎ ያገመትም ስዋሬዝ ተጫዋቹን በሌሎች ክለቦች ላይ የምንመለከትበት እድል ግን ሰፊ እንደሆነ መናገር ይቻላል የፊታችን ሰኒር ላይ ግን በነጻ ዝውውር ወይም በፍሪ ትራንስፈር ራሽፈር ማለት ነው ከአርሰናል ጋር ሚለያ ተጫዋች መሆኑ ተረጋግጧል ሴድሪክ ስዋሬዝ ማለት ነው ከዚ ውጭ ኮፒ ሜኑ ለሶስቱ ዋናብስ ወይም ለእንግሊዝ ብሔራዊ ቡድን ዋናው ስብስብ ለመጀመሪያ ጊዜ እንዲቀላቀል ጥሪ ቀርቦለታል በመጨረሻ ማለት ነው የብዙዎች ጥያቄ እንደነበር ይታወቃል አሰልጣኝ ጋሪ ሳውዝጌት ለሚያከናውነው ሁለት የወዳጅነት ጨዋታ ጥሪ ከተደረገላቸው ተጫዋቾች መካከል እንግዲህ አንዱ ሆኗል ማለት ነው ኮቢ ሜኑ በጣም ጥሩ አቋም እያሳዩ የሚገኙ ተጫዋቾችን ጥሪ አድርጓል ሳውዝጌት እርግጥ ነው እንደነ ኮል ፓልመር በቺሊስ ቤት ማለት ነው ኦሌ ዋትኪንስ በአስቶን ቪላቤት እንዲሁም ኢቨን ቶኒ በብሬንትፈርድ ቤት በፕሪሚየር ሊግ ውድድር ዘመን ላይ በጣም ጥሩ እንቅስቃሴ በተለይ ደግሞ በልዩነት ወቅታዊ አቋምን መሰረት ከተደረገ ማለት ነው እነዚህ ተጫዋቾች ጥሪ መደረጉ በጣም አግባብ እንደሆነ ብዙዎች የሚያነሱት ሀሳብ ነው ግን ደግሞ በዛው ልክ ከአምስት አውሮፓ ሊጎች ውጪ በሆነው የሆላንድ ኤር እየተጫወተ የሚገኘውን ጆርዳን ንደርሰን ጥሪ አድርገውለታል ግራ በሚያጋባ መልኩ ማለት ነውና ውዝግብን ያስነሳ ጉዳይ እንደነበር ይታወቃል ወቅታዊ አቋም ነው ወይስ ደግሞ ልምድ ነው የሚፈልገው የእንግሊዝ ብሔሪያ ቡድን የሚለው ጉዳይ በልዩነት ጠይቅ የነበረ ጉዳይ እንደነበር ይታወቃል አብዛኞቹን ከተመለከተ እንደ ክላንድ ራይስን ጨምሮ ጁድ ቤሊንጋምን አማካይ መስመር ላይ ወቅታዊ አቋማቸው በጣም አስደናቂ የሆኑ ተጫዋቾች ናቸው በእንግሊዝ ብሔራዊ ቡድን ስብስብ ጥሪ የተደረገላቸው የሚገኘው ና ሄንደርሰን በ አሁን እድሜም አለ ከዛ በተጨማሪ ደግሞ በአምስት የአውሮፓ ሊጎች ላይ እየተጫወተ የሚገኝ ተጫዋች አይደለም አያክስ ቤት ነው እየተጫወተ የሚገኘው ተጫዋቹን ከሳምንት ሳምንት መከታተልም ማየትም አይችሉም ሳውዝጌ ትራሳቸውና እንዲጥር ያደረጉለት የሚለው ጥያቄ እንደ ትልቅ መነጋገሪያ ጉዳይ ሲነሳ የነበረ ሀሳብ እንደሆነ ይታወቃል እንደ ኮቢ ሜኑ አይነት ጥሩ እንቅስቃሴ እያደረጉ የሚገኙ ተጫዋቾች እያሉ ለሄንደርሰን እንዴት ጥሪ ያደርጋል የሚልም ጥያቄ አያይዞ እንደ ውዝግብ ሲነሳ የነበረ ጉዳይ እንደነበር የምናስታውሰው ጉዳይ ነው ኮቢ ሜኑ የጋና ይዘርግ እንዲ ያለው ተጫዋች ነው በአጠቃላይ ተጫዋቹ ግን በእንግሊዝ እንደተወለደ ይታወቃል ና ከእግር ኳስ ጀምሮ ሁሉንም መደራድር ለመቻችችለት ሀገር እንግሊዝ ቅድሚያ ይሰጣል በአጠቃላይ ከ19 ዓመት በታች እንዲሁም ከ15 ዓመት በታች የእንግሊዝ ብሔራዊ ቡድን ስብስብ ላይ ተሰልፎ የተጫወተ ተጫዋች እንደሆነ ይታወቃል አሁን ግን በተለይ ለዋናው ብሔራዊ ደን ጥሪ ማይደረግለት ከሆነ በዚህ አቋም ተጫዋቹ በጊዜ ሂደት በቃ ዜግነቱን ወደ ጋናን እንዲያደርግና ምናልባትም ለጋና ብሔራዊ ደን ተሰልፎ ለመጫወት እንዲገደድ ነገሮችን እየገፋፉት ይገኛሉ ለምድሮ ጥሪ ማይደረግለት የሚልም ጥያቄ ሲነሳ እንደነበር የሚታወቅ ጉዳይ ስለሆነ ማለት ነው ዞሮ ዞሮ ባሳለፍ ነው ሁድ በተለይ ተጫዋቹ ዩናይትድ ታሪካ የተቀናቀኛቸው ሊቨርፑልን በታሪካዊ የኤፌ ካፕ የሩ ፍጻሜ ውጭ ባደርጉበት ጨዋታ ላይ ያሳየው በጣም እጅግ አስደናቂ እንቅስቃሴ ከእድሜው በላይ የበሰለ ተጫዋች መሆኑን በልዩነት የሚያሳይ ጉዳይ መሆኑን መመልከት ይቻላል በልዩነት ደግሞ እንደነ ዋታሩ ኤንዶ እንደ ዶሚኒክ ሶቦዝ ላይ የመሳሰሉ ተጫዋቾች በአማካኝ ቦታ ላይ በነበሩበት ሰዓት ላይ ኮቢ ያሳየው እንቅስቃሴ በልዩነት አስደናቂ እንደነበር መመልከት ይቻላል ተጫዋቹ በዚህ እድሜው ይህንን ጉዳይ ማሳየቱ ምናልባት ዩናይትድ በቀጣይ ጊዜያቶች ላይ ማለትም ደግሞ በተለይ ወደ ታሪኩ ወደ ማንነቱ ለመመለስ ከፍተኛ መንገድና ጥረት እያደረገ የሚገኝ ቡድን እንደሆነ ይታወቃል አዲሱ ባላብተ ጅምራት ክሊፕስር ማለት ነው ያን ነገር እውን ለማድረግ በትንሹ ሶስት ዓመት ይፈጅብኛል የሚል ነገር አንስተው እንደነበር የሚታወቅ ጉዳይ ነው አጠቃላይ በዚህ ፕሮሰስ ላይ ግን የነዚህ ተጫዋቾች የነዚህ ወጣት በጣም አስደናቂ ክህሎት እያሳዩ የሚገኙ ተጫዋቾች አማዲ ያሉን ጨምሮ የነጋር ናቸውእና በነ ኮቢ የተቀሸረ ቡድን በቀጣይ ጊዜያቶች ላይ ማንቸስተር ዩናይትድ ፋና ወግ ይሆናሉ ተብሎ ይገመታል ማለት ነው በዚህ ረገድ አሁን የእንግሊዝ ብሄራዊ ቡድን ጥሪ ከተደረገላቸው ተጫዋቾች መካከል ኮቢ ሜኑ አንዱ ሆኗል ማለት ነው ተጫዋቾቹ አሁን 26 ደርሷል በትላንትና ሁለትም በሴንት ጆርጅ ፓርክ ተሰብስበ መጠነኛ ልምዶችንም ማከናወን መቻላቸው ተገልጿል ማለት ነው የእንግሊዝ በአጠቃላይ የፊታችን ሰኒዮር በፊት የሚጀምረው የአውሮፓ ዋንጫ በፊት የሚያከናውኑት የመጨረሻ የወዳጅነት ወይም ደግሞ የአቋ መለኪያ ጨዋታ ነው ታዲያ በዚህ ሳምንት ከብራዚል ና ከቤልጅየም ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው እንግሊዝ ብሔራዊ ቡድን በአጠቃላይ ብራዚልን በነገራችን ላይ ለንደን ላይ ነው የሚገኙት እንደ ሪቻርልሰን እንዲሁም ደግሞ ቪኒሽስ ጁኒየር ብሩኖ ጊሜሬሽ ሮድሪጎን ጨምሮ በአጠቃላይ ግሌሰን ብሬመር ጋብሪኤል ማጋሌሽ ነው የተካዩ ተጫዋችን ጨምሮ ማለት ነው በርካታ ጥር የተረላቸው የሴልሳዎቹ ስብስቦች እንግሊዝ ነው የሚገኙት የፊታችን ቅዳሜ ነው ከእንግሊዝ ጋር የወዳጅነት የማይመስል በጣም ጠንካራ መራገብር የሚያከናውኑት ማለት ነው ታዲያ አሰልጣኝ ጋር ሳውዝጌት ጁድ ቤሊንጋም ና ቡካዮ ለብሔራዊ ቡድኑ ለመጀመሪያ ጊዜ ጥሪ ሲደረግላቸው የነበራቸውን እንቅስቃሴ አደለም ኮቢ እያሳየ ይገኛል ብዬ አላስብም የሚል ነገር አንስተዋል ቢሆንም ግን ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው ስለዚህ ጥሪ መደረግ ይገባዋል እዛም ነው ጥሪ ያረኩለት ሲሉ ተደምጧል ማለት ነው ሜኑ የእነዚህ ወዳጅነት ጨዋታዎች ላይ ጥሪ ከተደረገለት በኋላ በአጠቃላይ የአውሮፓ ዋንጫ ላይም ጥሪ እንደሚደረግለት ይሄ መንገዱን ጠራጊ የሆነ ጉዳይ ነው ተብሎ ይታመናል በአጠቃላይ ለአውሮፓ ዋንጫም ጥሪ እንዲደረግለት ይሄ መንደርደሪያ ይሆናል ተብሎ ነው እየተነሳ የሚገኘው ብዙዎች የጁድ ቤሊንጋም የዴክላን ራይስ ና የኮቢ ሜኑን ጥምረት መሀል ላይ መመልከት እንደሚሹ በተለይ ደግሞ የእንግሊዝ ብሔራዊ ቡድን አጠቃላይ ደጋፊዎች ማለት ነው ይህን ነገር እንደሚሽኮዱ እየገለጹ ይገኛሉ ዞሮ ዞሮ ግን ኮቢ ሜኑ ለእንግሊዝ ብሔራዊ ቡድን ጥሪ ተደርጎለታል ማለት ነው ከዚ ውጭ ኤርሊንግ ሃላንድ ጉዳት አስተናግዷል ተብሏል ይህ መረጃ የሲቲ ደጋፊዎችን ልብ ምት እንዲጨምር ሊያደርግ እንደሚችል የሚገመት ጉዳይ ነው ኖርዌዊ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ ለወዳጅነት ና ለአቋም መለኪያ ጨዋታዎችን ለማከናወን የሀገሩን የኖርዌ ብሔራዊ ቡድን ተቀላቅሎ ይገኝ እንደነበር የሚታወቅ ጉዳይ ነው ታዲያ የቡድን ልምምድ ሲያከናውኑ ምቾት አልሰማ ብሎት በተለይ ጉልበቱን በመያዝ በጣም በትንሹ እያነከሰ ማለት ነው ከሜዳ ሲወጣ ፎቶዎች ና ቪዲዮዎች በማበሬት ስስር ገጽ ላይ አጋርተዋል በተለይ ከነ ጉዳቱም ልምምዱን ለመቀጠል ጥረት አድርጎ ነበር ስላልቻለ ነው እያነከሰ ከሜዳ የወጣው ያን ነገር በግልጽ የሚያሳይ ቪዲዮዎች ናቸው በማበሬት ስስር ገጽ ላይ የተጋሩት ማለት ነው ይሄ ደግሞ ስቲ ደጋፊዎችን በአጠቃላይ ባህል አንድ ጉዳት ማለት ነው ስጋት እንዲገባቸው ምክንያት ሆኗል ተብሏል የአሰልጣኝ ፔፕ ጋርዲዮላ በተለይ በሳላፍ ነው ቅዳሜ ኒውካስልንስ ሁለት ለዜሮ በሆነ ውጤት ባሸነፉበት የኤፌ ካፔሩ ፍጻሜ መርሃ ግብር ላይ እንዲሁም ወደ ግማሽ ፍጻሜ ማለፋቸውን ባረጋገጡበት ወቅት ላይ ማለት ነው ተጫዋቹ ጉዳት እንዳይገጥመው በማሰብ ሁለተኛው አጋማ ግማሽ ላይ ቀይ ራው ከሜዳ እንዲወጣ እንዳደረጉት ማብራሪያ ሲሰጡ እንደነበር የሚታወቅ ጉዳይ ነው እነዚህ ተጫዋቾች በአጠቃላይ የሲቲ ስብስብ ለብሔራዊ ቡድን ጥር የተርጋላቸው ተጫዋቾች ማለት ነው እነዚህ ተጫዋቾች አሁን የኔ ተጫዋቾች አይደሉም የወዳጅነት ጨዋታ ነው የሚያከናውኑት ስለዚህ ሀላንድ ብቻም ሳይሆን ሁሉም ጥር የተርጋላቸው ተጫዋቾች ራሳቸውን ከጉዳት እንዲጠብቁ ሲል መልክት ማድረስ ፈልጋሉ ሲሉ መደመጣቸው ይታወቃል በተለይ ደግሞ ከአርሰናል ጋር ከሚያደርጉት መራግብር ጋር በተያያዘ ማለት ነው እንግዲህ ኖርዌይ ከቼክ ሪፐብሊክ ና ከስሎቫኪያ ጋር የወዳጅነት ጨዋታዋን ምታከናወን ይሆናል የፊት መስማር ሀላንድ ሃላንድ በጨዋታዎቹ ላይ ይሰለፋሉ የሚለው ጥያቄ አሁን አሳሳቢ ሆኗል እንግዲህ ከ12 ቀናት በኋላ በጣም ተጠባቂ ጨዋታ ምናልባትም የፕሪሚየር ሊጉን ክብር ሊያሳካ የሚችለውን ቡድን ሊጠቁም ወይም ደግሞ መጠነኛ ፍንጭ ሊሰጥ የሚችል ጨዋታ በፕሪሚየር ሊጉ እንደሚከናወን ይታወቃል የሊጉ መሪ አርሰናል ወደ ኤቲያ ደቅንቶ በአንድ ነጥብ ከሱ በታች የሚገኘውን ማንቸስተር ሲቲ ጋር ጨዋታቸውን የሚያከናውን ይሆናል ምናልባትም የመቱ ተጠባቂ መርሃ ግብር ልንለውም እንችላለን ና ኤርሊንግ ሀላንድ መጠነኛ ጉዳት ማስተ አስተናግዷል መባሉ ግን በልዩነት ደጋፊዎች ጭንቀት ውስጥ የከተተ ጉዳይ እንደሆነ መመልከት ይቻላል በቀጣይ ጨዋታዎቹ በአጠቃላይ በቀጣይ ተጫዋቹ ምናልባት ከዚህ ካስተናገደው መጠነኛ ጉዳት ዜና ጋር በተያዘ ተጨማሪ አዳዲስ መረጃዎች መጋራታቸው እንደማይቀር ነው መረጃዎች በስፋት እየጠቆሙ የሚገኙት እንደሚታወቀው ጋብርኤል ማጋሌሽም ጉዳት አስተናግዶ ከስብስቡ በተለይ ከስብስቡ ርቆ ወይም ተሰናብቶ ለንደን የሚገኝ ተጫዋች እንደሆነ ይታወቃል ከቡድኑ ጋር ወይም ደግሞ ከክለቡ አርሰናል ጋር የህክምና ጉዳዩን የተከታተለ ነው የሚገኘው ጋብርኤል ማጋሌሽ የተከላካይ ስፍራ ተጫዋች ማለት ነው ከዚ ጨርሊንግ ሀላንድም አሁን መጠነኛ ጉዳት አስተናግዷል ተውሏል እነዚህ ሁለት ተጫዋቾች ለዚህ ተጠባቂ ፍልሚያ ይደርሳሉ ወይ የሚለው ጉዳይ በቀጣይ ጊዜ አዞች ላይ የምናገኛቸው አዳዲስ መረጃዎች ይኖራሉ ተብሎ ይገመታል ከዚህ ተጫዋቾች ጋር በተያያዘ ማለት ነው ከዛ ውጭ የማንቸስተር ዩናይትድ አዲሱ የክለቡ አነስተኛ አክሲዮን ባለቤት የሆነው ፔትሮኬሚካሊስቱ ቢሊዮነር ሰርጅም ራትክሊፍ የዘንድሮን ፕሪምየር ሊግ ማን ያሳካል በሚለው ጉዳይ እንዲሁም ስለ ሚካኤል አጠቃላይ ሀሳብ የሰጠበት ሂደት አለ የዘንድሮ ፕሪምየር ሊግ ፉክክር ለሚመለከት የማንቸስተር ዩናይትድ ደጋፊ እንደ ሌሎቹ ደጋፊዎች ተዝናንተው የሚመለከተው ዋንጫ ፉክክር አይሆንም ምክንያቱም ከሲቲ ጋር ከተማ ተቀናቃኝ ነው ከሊቨርፑል ጋር ጋር ታሪክ የተቀናቃኝ ነው እንዲሁም ደግሞ ከአርሰናል ጋር ደግሞ ያው ጎልደን ኦልዲስ ናቸው እነዚህ ሁለት ክለቦች በታሪክ ምህዳር ከፍተኛ ትንቅንቅ ሲያሳዩ የነበሩ ና ፕሪሚየር ሊጉ ከፍ እንዲል የሁለቱ ክለቦች ሚና ከፍተኛ እንደነበር የሚታወቅ ጉዳይ ነው ስለዚህ ራት ክሊፍም በተለይ ቦይ ሁድ ፋን ናቸው ከልጅነታቸው ጀምሮ ማንስተር ዩናይትድን ሲደግፉ እንዳደጉ ይታወቃሉ እና ሶስቱም ባያሳኩት ምርጫ ነበር ግን ደግሞ ከሶስቱ አንዱን መምረጥ ግድ ነው ከሶስቱ ውጭ ይሆናል ተብሎ አይገምትም የዘንድሮ የፕሪሚየር ሊግ ክብር ስለዚህ ለሚኬል አርቴታ ምርጫ ይንሰጣለው ይህ የሳንሳባስቲያን ተወላጅ በአጠቃላይ የሚሰራውን ስራ ወይም ደግሞ ተጽዕኖናን ስራ ለማድነቅ አይቻልም ስለዚህ እሱ ዋንጫውን ቢያሳካ መርጣለው ሲሉ ተደምጧል ከዚህ ጎለጎን ስለ ኪሊያን ባፕ እንዲ ሂደት አለ እንደ ሱ አይነት በጣም እጅግ አስደናቂ ተጫዋቾችን ማስፈራ ገንዘብ ብቻ የሚጠይቅ ጉዳይ ይመስለኝ ስኬትን ከመግዛት ይልቅ በስኬት መንገድ መጓዝን መርጣለው ያው ባፔን መግዛት ሳይሆን ቀጣዩን ባፔ መፈለግ ነው ያለብን ሲሉም ጠንካራ ሀሳብን የሰነዘሩበት ሂደት እንዳለመመልከት ይቻላል ከፕሪሚየር ሊጉ ፉክክር ጋር በተያያዘ ግን በቀጣይ ማንቸስተር ሲቲ በሜዳው ኤቲያድ የሊጉ መሪ አርሰናልን ያስተናግዳል እንግዲህ ጨዋታውን ሲሆን ማሸነፍ ሲቲ አማራጭ የሌለው ግዳጅ እንደሚሆን ይጠበቃል እንግዲህ ሚካኤል አርሴታ በበኩሉ የቀድሞ አስተማሪውን በኤምሬትስ እንደረታው ይታወቃል በኢትያር ለመድገም አዲስ ታክቲካል ፎርሙላ ና ቀመሮችን ቀምሮ ወደ ሜዳ ይገባል ተብሎ ነው የሚገመተው ማንቸስተር ዩናይትድም በዋንጫ ፍኩኩር ላይ አሸናፊ የሚሆነው ቡድን በመለየት ሂደት ላይ ልክ እንደ ቶትናም ሁሉ ትልቅ ሚን ይኖራቸኋል ተብሎ ይገመታል በአጠቃላይ እንደ ምክንያት የሚነሳው ጉዳይ በተለይ ጨዋታዎችን ከዋንጫውን ለማሳካት ከፍተኛ ጥረት ከሚያደርጉ ክለቦች ጋር ጨዋታ ስለሚኖራቸው ነው ልክ እንደነሱ ሁሉ ስፐርሶችም ከሶስት ከሶስቱም ጋር ማለትም ከአርሰናልም ከማንቸስተር ሲቲም ከሊቨርፑል ጋርም ጨዋታቸውን በፕሪሚየር ሊጉ ያከናውናሉ ማንቸስተር ናይት በበኩሉ ከታሪክ የተቀናቃኛቸውን ሊቨርፑሎችን በኤፌ ካፑ ከጨዋታው ባስወጡበት ግዙፍ ውስጥ ኦልትራ ፎርድ ላይ ዳግም በፕሪሚየር ሊጉ ያስተናግዳሉ ከዛ ውጭ ሰሰባተኛው ሳምንት ላይ በተመሳሳይ በሜዳቸው ኦልትራፎርድ ከአርሰናል ጋር የሚያደረጉት ጨዋታም ልዩነት ፈጣሪ ጉዳዮችን ሊያስከስት እንደሚችል ተገምቷል ማለት ነው ስለዚህ ዩናይትድ ስፐርስን በዚህ ዋንጫ ፉክክር ላይ ትልቅ ሚና ይጫወታሉ ተብሎ ይገመታል ማለት ነው ዞሮ ዞሮ ግን ራትክሊፍ ዋንጫውን አርሰናል ቢያሳካው መርጥ አለው ከዛ ውጭ ኪሊያን ባፔን ከማስፈረም ይልቅ ተተኪን ኪሊያን ባፔ መፈለግ ይቀላል የሚል ሀሳባቸውን የሰነዘሩበት ሂደት መመልከት ይቻላል ከዛ ኤል ክላሲኮ ወደ ሰሜን አሜሪካ ያምራል ሁለቱ የስፔን ከባድ ሚዛኖች ማለትም ሪያል ማድሪድ እና ባርሴሎና የሚያከናውኑት ክላሲኮ መርሃግብር ሁሌም ቢሆን በልዩነት ከሚጠበቁ የዓለማችን ተጠባቂ ጨዋታዎች መካከል አንዱ ነው ታዲያ የውድድር ዘመኑ ከተጠናቀቀ በኋላ ሁለቱ ቡድኖች የፊታችን ሀምሌ ወር ላይ የመጨረሻ ቀናቶች ላይ ማለት ነው በሰሜን አሜሪካ ኒውጀርዚ በሚገኘው ከ ሺ ደጋፊዎች በላይ መያዝ በሚችል ሚችለው ሜትላይፍ ስታዲየም ላይ ጨዋታቸው እንደሚያከናውኑ ለማወቅ ተችሏል ይህ ስታዲየም ይህንን የኤል ክላሲኮ ፍልሚያ ሲያስተናግድ ለመጀመሪያ ጊዜ አይደለም ከዚህ በፊትም እንዳስተናገደ ይታወቃል ዞሮ ዞሮ ደግሞ ይህንን የኤል ክላሲኮ ፍልሚያ ከማስተናገዱ ከአንዶር በፊት ደግሞ የኮፕ አሜሪካ የፍጻሜ ጨዋታም ይከናወንበታል ይህ ግዙፍ ስታዲየም የዘንድረውን የኮፕ አሜሪካ ጨዋታ አሜሪካ እንደምታሰናዳው የሚታወቅ ጉዳይ ነው የአሜሪካ ቱር ላይ ባርሴሎና ና ሪያል ማድሪድ ብቻም ሲሆን ማንቸስተር ሲቲ ኤሲ ሚላን እንዲሁም ቼልሲ ተሳትፎ ያደርጋሉ ከኤል ክላሲኮ ፍልሚያው ቀደም ብሎ ግን ባርሴሎና ከማንቸስተር ሲቲ ጋር ጨዋታቸው በፍሎሪዳ ግዛት ላይ የሚያከናውን ይሆናል ሪያል ማድሪድ ደግሞ በተመሳሳይ ከኤሲ ሚሊያን ጋር በቺካጎ ሶልጀርስ ፊልድ ስቴዲየም ጨዋታቸውን የሚያከናውኑ ይሆናል ክላሲኮ ቀደም ብዬናነሰት አምናም ካቻ ወደ ሰሜን አሜሪካ በማቅናት የቀድሞ ውድድር ዝግጅት ወይም ደግሞ ይሄ የፕሪሲዝን ጨዋቶች አካል በመሆን ሲከናወን መቆየቱ የሚታወቅ ጉዳይ ነው አምና በአርሊንግተን ቴክሳስ ግዛት ኤቲንቲ ስቴዲየም ላይ ጨዋታቸውን አካናው ነው ባርሴሎና ሶስት ለዜሮ በሆነ ውጤት ማሸነፍ መቻላቸው ይታወቃል ክላሲኮን ማለት ነው ካቻ ምና ደግሞ በተመሳሳይ ስቴዲየም ማለት ነው ብቸኛ ግብ ባርሴሎና አንድ ለ 0 ጠባ ውጤት ማሸነፍ መቻላቸው ይታወቃል ዘንድሮም ባርሴሎና ለሶስተኛ ጊዜ በቀድሞ ውድድር ጊዜ ሪያል ማድሪደን በተለይ ተከታታይ በሆነ መልኩ ለማሸነፍ የበላይነታቸውን ይወስዳሉ ወይ የሚለው ጉዳይ ይጠበቃል ወይስ ደግሞ ማድሪድ ለመጀመሪያ ጊዜ በአሜሪካ ባርሴሎና ላይ የበላይነቱን ወይም ደግሞ ድል ይቀናጃሉ የሚለው ጉዳይ የሚጠበቅ ይሆናል ማለት ነው ዞሮ ዞሮ ኤልካዚኮ በሰሜን አሜሪካ እንደሚከናወን ለማወቅ ተችሏል ማለት ነው ከዛ ውጪ የአታላንታ ና የፊዮሬንቲና ጨዋታ ለሌላ ጊዜ የተላለፈበት ዋነኛው ምክንያት የነበረው የፊዮሬንቲናው የክለብ ዳይሬክተር ጊዩሴፔ ድንገተኛ አደጋ መጨረሻው አለማረም ከዚህ ዓለም በሞት መለየታቸውት ሰምቷል በትላንትና ሁለት በሳን ራፋኤል ሆስፒታል ህይወታቸው ማለፉን ነው ክለቡ ፊዮሬንቲና ያስታወቀው በሳለፍ ነው እሁድ ፊዮሬንቲና እንደምናስታውሰው ወደ ስታዲዮ ቤርጋሞ አቅንተው ከጃምፒሮ ጋስፔሬኒው ቡድን አታላንታ ጋር ጨዋታቸውን ሊያከናውኑ እንደነበር ይታወቃል ጨዋታው ሊከናወን ግን ደቂቃዎች ሲቀሯቸው ከቡድኑ ጋር ወደ አታላንታ የተጓዙት የ57 ዓመቱ ዩሴፔ ማሮኔ የፊዮሬንቲና ክለብ የስፖርት ዳይሬክተር ናቸው ድንገተኛ የልብ መማጋጥሟቸው ወይም ደግሞ ካርዲያክ አታክ አጋጥሟቸው እንደነበር ይታወቃል ያንን ተከትሎ ጨዋታው ሳይከናወን እንደቀረም የሚታወቅ ጉዳይ ነው በአፋጣኝ ወደ ሆስፒታል እንዲያቀኑ ቢደረግም ግን ህይወታቸውን ማትረፍ አልተቻለም በፊዮሬንቲና እግር ኳስ ክለብ ትልቅ ስምና ዝና ያላቸው ግለሰብ ናቸው እንዲሁም ከትጫዋችነት እስከ ደጋፊ የሚወዳቸው የሚያከብራቸው ግለሰብ እንደነበሩ ይገለጻል ክለቡ ውጤታማ እንዲሆነ የራሳቸውን ከፍተኛ ጥረት ከማድረግ ወደኋላ ብለው ማያውቁ እንደሆኑ ነው ብዙዎች የሚመሰክሩላቸው ማለት ነው ምሳሌ ም ተደርገው የሚወሰዱበት ምክንያት ያ እንደሆነ ነው የተገለጸው በተለይ ያላቸው ፍቅርም ከፍተኛ እንደሆነ የተገለጸ የሚገኘው የጣሊያን ሴሪ እግር ኳስ አካል እንግዲህ ተከትሎ ማለት ነው ከቀጣይ ሳምንት ጀምሮ የሲሪያ ጨዋታዎች ናቸው በፊት ጊሴፔ ማሮኔን ለበማሰብ የአንድ ደቂቃ የህሊና ጸሎት እንደሚደረግ እንዲሁ ያስታወቀበት ሂደት አለ ማለት ነው ከዛ ውጭ ሊቨርፑል አርሰናል ና ማንቸስተር ሲቲ ጆሹዋ ኪሚክን ለማስፈረም ፉክክር ውስጥ የሚገኙ ክለቦች መሆናቸውን ዴል ኤክስፕረስ ይዞት የወጣው መረጃ መላክታል 29 ዓመቱ ላይ ነው የሚገኘው ይህ ጀርመናዊ አማካኝ ታዲያን ተጫዋች ለማስፈረም ሶስቱ ክለቦች ማለትም አርሰናል ሊቨርፑል ና ማንቸስተር ሲቲ ፉክክር ውስጥ መግባታቸው ና የተጫዋቹ መዳረሻ ከሶስቱ ክለቦች እንደሚወጣ ነው መረጃው በግልጽ የሚጠቁመው ማለት ነው እንግዲህ ውሉም ብባቫሪያኑ መንደር ማደስ የማይፈልገው ተጫዋ ተጫዋቹ ከክለቡ ጋር የሚለያይበት ጊዜም እየደረሰ እንደሚገኝ ነው መረጃዎች የሚጠቁሙት ከዛ በተጨማሪ በሙኒክ ቤት በተለይ ከአሰልጣኝ ቶማስ ቱወል ጋር አለመግባባት እንደገቡ የተገለጸ የሚገኘው ቱወል የፉላሙን የተከላካይ አማካይ ለማስፈረም ደርሰው መስኮቱ ሰዓት መጠናቀቁን ተከትሎ ሳያስፈርሙት መቅረታቸው ይታወቃል ትክክለኛ ሴንተር ነው የሚፈልጉት ወይም ሲዴም ነው የሚፈልጉት ቶማስ ነው የሚያመላክተው ግንኙነት በተለይ ከአንገት በላይ እንዲሆን ምክንያት ለት ነው በአጠቃላይ ግንኙነታቸውም ከአንገት በላይ ዘለለ እንዳሉ ነው መረጃዎች በስፋት የሚገልጹት ማለት ነው በቡንደስሊጋው በቦከም በተሸነፉበት ጨዋታ ላይ ከቡድኑ ምክትል አሰልጣኝ ከሆነ ዞልት ዞው ጋር በተለይ ሀይለ ቃል ውስጥም ገብቶ እንደነበር የሚታወቅ ነው እነዚህ በእነዚህ ምክንያቶች በአጠቃላይ ኪሚሽ በአሊያንዝ አሬና ምቾት እንዲርቀው ምክንያት ሆኗል ማለት ነው ከአሰልጣኝ ከክለቡ ጋር የፊታችን ወር ላይ እንደሚለያዩ ተረጋግጧል ግን ክለቡ ተጫዋቹን አሳምኖ ከክለቡ እንዲቆይ ለማድረግ ይሞክራሉ የሚለው ጥያቄ በክረምቱ የሚመልሰው ይሆናል ይህ በእንዲህ እንዳለ ቆየት ላለ ጊዜ የፈረንሳይ አያል ክለብ ፓሪስ እንዲሁም አሁን ደግሞ የፕሪሚየር ሊጉ ከባድ ሚዛኖች አርሰናል ሲቲ ና ሊቨርፑል ተጫዋቹን ለማስፈረም ከፍተኛ ፉክክር ውስጥ እንደሚገኙ የዴል ኤክስፕረስ መረጃ ያመላክታል ጋርዲዮላ ከዚህ ተጫዋች ጋር በሙኒክ ቤት አብሮ እንደሰራ ይታወቃል ተጫዋቹን በሚገባ ያውቀዋል ያለውን አማቅም ይረዳል ከዛ ጋር በተያዘ ተጫዋቹ ወደ ሲቲ እንዲያቀና ለማድረግ ከፍተኛ ጥረት ያደርጋል ተብሎ ነው የሚገመተው ሚካኤል አርቴታ ደግሞ የአማካኝ ክፍል ላይ ሊነሳ የሚችል ክፍተት እንኳን ካለ የዚህ ተጫዋች ፊርማ ማግኘት ሙሉ ነገሮችን ብዙ ነገሮችን እንደሚፈታ ተብሏል ልምዱም ያጫውት ስልቱም ለሚኬል አርቴታ ቡድን ምቹ እንደሆነ ነው ብዙዎች በዚህ ረገድ ተጫዋች ላይ ትኩረት እያደረገ ይገኛል ተብሏል ከዚ ውጭ ሊቨርፑል በበኩላቸው በተጫዋቾች ጉዳት ላይ የሳሰው የአማካኝ መስመራቸው እንዳለ ይታወቃል ከዛ በተጨማሪ ጥያቄ የሚነሳበት ይህንን የአማካኝ ስፍራ ላይ እንግዲህ እንደነ ኪሚችን አይነት ተጫዋቾችን ለማስፈረም መፍትሄ ለመስጠት ያስባሉ ተብሏል አሰልጣኝ ክሎፕ ከክለቡ ጋር እንደሚሰናበቱ መተወቁ ደግሞ ይበልጥ ተጫዋቹ መዳረሻው አምፊልድ እንዲሆን ለማድረግ ጥረታቸው እንዲጨምር ምክንያት ይሆናል ተብሏል በክረምቱ እንግዲህ ኪሚች ወዴት ያምራል የሚለው ጉዳይ በልዩነት የሚጠበቅ ጉዳይ ነው ማለት ነው ከዛ ውጭ የደለቢሱ ቲቦ ኮርቷ የውድድር ዘበኑ ያበቃለት ነው የሚመስለው ይህ ተጫዋች ከጉዳት መልስ በድጋሚ ጉዳት ማስተናገዱም ተገልጿል እንደሚታወቀው ቤልጅየም በተለይ ይህ ብ ጠባቂ የውድድር ዘመኑ ባሳለፍ ነው ናሴ ወር ላይ ማለት ነው ሲጀመር ጉዳት አስተናግዶ ከሜዳ ከወጣ በኋላ ምርመራ ሲከናወን ብዙ ጊዜ የግብ ጠባቂዎች ላይ የማይደርሰው የኤስኤል ጉዳት ማስተናገዱ ይታወቃል የጉልበት ጅማት መበጠስ ጉዳት ማለት ነው እና ተጫዋቹን ለረጅም ጊዜ ከሜዳ እንዲሩቅ ያደርጋችኋል ይህ ጉዳት ኮርቷ ላይም የተፈጠረው ይኸው ነው ለረጅም ጊዜ ከሜዳ ከራቀ በኋላ ልምዶችን መጀመሩ ና ለተጠባቂው የማንቸስተር ሲቲ የሻምፒየንስ ሊግ የሩ ፍልሚያ ዝግጁ ይሆናል ሲል አሰልጣኝ ካርሎ አንቸሎቲ ማሳወቅ መቻሉ የሚታወቅ ጉዳይ ነው ታዲያ ሁን ላይ በድጋሚ ጉዳት ማስተናገዱ የተገለጸ የሚገኘው ማለት ማለት ነው አንቸሎቲ እንግዲህ የተናገሩትን ቃል መልሰው የሚያጥፉበት ሂደት ይኖራል ማለት ነው ምክንያቱም ያው እንግዲህ ብዙ ጊዜ የሚያጋጥም ጉዳይ አይደለም ግን ደግሞ ልምድ ላይ እያደረገ ወይም ደግሞ ከጉዳት ተመልሶ ልምድ እያከናወነ ባለበት ሰዓት ላይ ነው በደጋሚ ጉዳት ያስተናገደው ማለት ነው ይህ ደግሞ ለተጨማሪ ሁለት ወር ከሜዳ እንዲርቅ ያደርጓል ተብሏል ይህ በጣም ድለ ቢስነቱን በልዩነት የሚያሳይ ጉዳይ ይመስለኛል ይህ ማለት በውድድር ዘመኑ ሊጠናቀቅ ከጫፍ ሲደርስ ነው ወደ ሜዳ የሚመለሰው ማለት ነው እና ስለዚህ አብዛኞቹ በተለይ ደግሞ ውሳኝ የሚባሉ ጨዋታዎች ላይ ቲቦ ኮርቱ አገልጋሎት የማይሰጥ ይሆናል ማለት ነው እንግዲህ ይህ ቤልጅየም የግብ ጠባቂ ጥያቄ ነው ሊባል የሚችለው የአውሮፓ ዋንጫ ጨዋታዎች ላይ ግን ለሀገሩ ቤልጅየም እንደሚደርስና ግልጋሎትም እንደሚሰጥ ይገመታል ማለት ነው ከዛ ውጪ ካያቨርስ ለቶማስ ሙለር ምላሽ ሰጥቷል በአውሮፓ ሻምፒየንስ ሊግ የሩፍ ጻሜ ተደልደል ከቀናቶች በፊት ይፋ ሲደረግ አርሰናል ከባየር ሙኒክ ጋር መደልደል መቻሉ ይታወቃል ታዲያ አንጋፋው የባየር የፊት መስመር ተጫዋች ቶማስ ሙላር ወዲያውኑ በማብሪ ትስስር ገጹ ለካያቨርስ በአደባባይ መልእክት መልኩ ይታወቃል ሁለት በተለይ ውብ ከተሞች ውብ ስቴዲየም ባለቤቶች በጣም አጓጉ ጨዋታ እንደሚሆን ግልጽ ነው ጓደኛ ቨርስ እንገናኛለን የሚል መልእክት ያዘለ ቪዲዮ በገጹ ላይ አጋርቶ ከ2 ሚሊዮን በላይ ይቶችን ማግኘት የተቻለበትም ሂደት እንዳለ ተመልክተናል ታዲያ ካያቨርስ ከቆይታዎች በኋላ ምላሽ ሰጥቶበታል በተለይ የሳቅ ኢሞጂዎችን በመጠቀም እኔም ጥሩ ጨዋታ እንደሚሆን ገምታለሁ እንገናኛለን ሲል ሀቨርስ ምላሹን ሰጥቷል ማለት ነው እግዲህ ኤፕሪል 9 ሲል አስራ አራት ዓመት በኋላ ወደዚህ መድረክ የሚመጡት መድፈኞቹ የጀርማኑ ሀያል ክለብ ባየር ሙኒክን የሚያስተናግድ ይሆናል በሳምንቱ ደግሞ ወደ አሊያንዝ ዛሬና የሚያቀኑ ነው የሚሆነው ካይቨርትስ በግሉ ወደ አርሰናል ካቀና በኋላ ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው በአጠቃላይ አምስት ጎሎችን ሲያስቆጥር አንድ ኳስ አመቻችቶ ማቀበል ችሏል ቡድን ውስጥ የፎልስናይን ሚናን በሚገባ የሚወጣና ና ተገማች ያልሆነ እንቅስቃሴ በተለይ ደግሞ በተጋጣሚ 16 ላይ በማድረግ ኳስና መረብን ለማገናኘት በተደጋጋሚ ጥረት የሚያደርግ ተጫዋች እንደሆነ በተደጋጋሚ ተመልክተናል ቶማስ ሙለር በበኩሉ በእግር ኳስ ህይወቱ በአጠቃላይ ሰባት ጊዜ አርሰናልን መግጠም ችሏል በሰባቱም የአውሮፓ ሻምፒየንስ ሊግ ጨዋታዎች ላይ አርሰናልን በተቃራኒ ሆነው ያገኘው ማለት ነው አራቱን ማሸነፍ ሲችል በሁለቱ ሽንፈት እንዲሁም አንድ ጊዜ አቻ ውጤት በማስመዝገብ ጨዋታውን ማጠናቀቀበት ሂደት እንዳለ ይታወቃል የሙኒክ ስብስብም አባል ነበር በግሉ ደግሞ በእነዚህ ጨዋታዎች ላይ አምስት ጊዜ የአርሰናል መረብ ላይ ጎል አስቆጥሯል እንዲሁም ሁለት ጊዜ ኳስን አመቻችቶ ማቀበል የቻለበት ሂደት አለ ማለት ነው የ34 ዓመቱ አንጋፋው ጀርመናዊ በ2017 የሻምፒየንስ ሊግ ማለፍ ጨዋታ ይረስ የነበረው የሙኒክ የደርሶ መልስ ያስር ለሁለት ድል ላይ ተሳትፎ እንብዛም ነበር የአራት ደቂቆችን እድሜ ብቻ ነበረ ተሰልፎ የተጫወተው በሁለቱ ሜደርሶ ምነት መራግብሮች ላይ ማለት ነው ዘንድሮ ግን የተለየ አርሰናል ና የተለየ ሙኒክ በተለያየ አቋም ላይ የሚገኙ ቡድኖች መሆናቸውን ተከትሎ በሻምፒንስ ሊገሩ ፍጻሜ መራግብር ላይ የሚያደርጉት ጨዋታ በልዩነት እንዲጠበቅ ምክንያት ሆኗል ማለት ነው ሁለቱም ጀርመናያን አሁን ባለው ወቅቱ ሁኔታ በዲማንሻፍት ወይም በጀርመን ብሔራዊ ቡድን በአሰልጣኝ ዩሊያን ነግሊስማን ስር ጥሪት አድርጎላቸው ከፈረንሳይ ና ከኔዘርላንድስ ጋር የአቋም መለኪያ ጨዋቷን ለምታከናወነው የጀርመን ብሔራዊ ቡድን ዝግጅት እያደረጉ ይገኛሉ ዝላ